መነሻቸው ከብራዚል ሳኦ ፖሎ ያደረጉ ሶስት ግለሰቦች የብራዚል የቮሊቪያና የጋና ዜግነት ያላቸው ሲሆኑ መዳረሻቸው በህንድ ሙምባይ መሆኑን ለማወቅ ተችሏል ብለውናል። በዚህ ሰሞን የሰራናቸው ስራዎች አንድ የብራዚል ዜጋ ሴት እና አንድ የቮሊቪያ ዜጋ ሷም ሴት እና አንድ የጋና ዜጋ ወንድ ሶስት ሰዎች በዚህ ሳምንት ውስጥ ያው በቁጥጥር ስር እንዲውሉ ተደርጓል። ከነዚህ ሶስት ሰዎች በእያንዳንዳቸው እቺ የብራዚል ዜጋ የተባለችው 2.5 ኪሎ ግራም ኮካይን በ አመሳስላ ሰውነቷ ውስጥ አመሳስላ በታፋዋ ግራና ቀኝ ደብቃ ለማለፍ ስትመኩር ነው የተያዘችው። እቺ የቮሊቪያ ዜጋ በሱሪዋ ውስጥ እንግዲህ ደብቃ ለማለፍ ስትመኩር ነው እንደዚሁ በቁጥጥር ስር የዋለችው። የጋናዊ ሰውዬም በሁለት ግራና ቀኝ እግሩ በካልሲ ቋጥሮ አስሮ ማለት ነው ሊሄድ ሲል የተያዘ ነው። ከዚህ ጋር ተያይዞ በቁጥጥር ስር ካዋል ነው በኋላም ሆድ ውስጥ ውጦ እንደነበረ ባደረግነው ምርመራ ደርሰንበት ሆድ ውስጥ የነበረም እንዲያወጣ ተደርጓል። ስለዚህ ጠቅለል ባለመልኩ ከነዚህ ሶስት ሰዎች 3.9 ኪሎ ግራም ኮካይን በቁጥጥር ስር እንዲውል ተደርጓል። እነሱም ያው አስፈላጊውን ምርመራ እየተካሄደባቸው ይገኛል። አደገኛ እጽ በኢኮኖሚ በማህበራዊና በፖለቲካ ከሚያደርሰው ተጽዕኖና ኪሳራ በተጨማሪ ሲያዘዋውሩ ለረጅም ሰዓት ውስጣቸው ስለሚቆይ በሚደርሰው የጤና መታወክ ህይወታቸው እንደሚያልፍ የጠቆሙት ኃላፊው ማንኛውም ዜጋ ራሱን ከዚህ ድርጊት እንዲጠብቅ አሳስበው ከተለያዩ አካላት ጋር በቅርጅት ጠክሮ እየሰራ መሆኑን ገልጸዋል። ተከሳሾቹ የወንጀል ድርጊቱን የፈጸሙት ጥር 12 ቀን 2012 ዓ.ም በግምት ከምሽቱ 3 ሰዓት ገደማ በጉለሌ ክፍለ ከተማ ወረዳ 1 ልዩ ቦታው ሽሮ ሜዳ አካባቢ ነው። የወንጀሉ ሰለባ የሆነችው ግለሰብ ስለተፈጸመባት ያስገድዶ መድፈር ወንጀል ለዝግጅት ክፍላችን አስረድታለች። ሽሮ ሜዳ መተን ታክሲ ስንፈልግ ታክሲ የለንም። ታክሲ አጣንና በቃ በእግር እየሄድን እያለን እዛ ዳን ምረቱ ድድዋ ስንደርስ 3 ወንዶች ነበሩ። ከኔ ጋር የነበረችው አቀዩዋ ሁለቱ ያዙ። እዛ ማከነ እንዲህ ምናምን ሲሏል እሷንም ደግሞ ገፈተሯትና እንንም አንዱ ይዞኛል እንደልቀቀኝ ምናምን ስል ያው ምን ደርሰን አይሁ ምናምን እያለ በቃ ይዞኝ ሄደና ትንሽ ልፍስን አንቆኛል። የጉለሌ ክፍለ ከተማ ፖሊስ መምሪያ የሴቶችና ሕጻናት ወንጀል መርማሪ ዋና ሳጅን ዘመና ያዳነ ተጠርጣሪዎቹ የወንጀል ድርጊቱ እንዴት እንደፈጸሙትና ምርመራው በምን አግባብ ላይ እንዳለ አብራርተዋል። ሶስቱም አንደኛዋን ሲይዝ ሁለት ሆነው እሷን ይዘዋት ነበረ። በወቅቱ አንዷ ሮጣ መለጠች። እሷ ብቻዋን ስትቀር ሶስቱ ወንዶች ይዘዋት ወደ ተከራየችበት ቤት የራሳቸው መኖሪያ ቤት ውስጥ ይዘዋት ገቡ። ከዛ በኋላ የለበሰችውን ልብስ አውልቀው ሶስቱም ተራ በተራ ግንኙነት ከፈጸሙባት በኋላ መጀመሪያ ቤት ውስጥ የነበረው ተጠርጣሪ እሱም በድጋሚ ግንኙነት ፈጽሞባታል። ከፈጸሙባት በኋላ ተከሳሾቹ ተኝተው ነበረ። የግል ተበዳይ አብራት የነበረች ጓደኛ ለወንድሟ ስልክ ደውላ ነግራ ወንድሟ ወደ ቦታው መጥቶ ስሟን ሲጠራት አቤት ብላ ራቁቷን ወጣች። ከዛ በኋላ አግኝተዋት ፖሊስ ጠሩ። ፖሊስ መጥቶ ተጠርጣሪዎቹ በተኙበት አንድ ግቢ ውስጥ ነው 22 ነበሩ። እነሱን ሰብስቧቸው ወደ ጣቢያ ወሰዳቸው። ከወሰደ በኋላ ነው የግል ተበዳይ ድርጊቱን የፈጸሙባቸውን አራቱን ተጠርጣሪዎች ከሁለቱ ውስጥ መርጣ ወጥታ ምርመራ አጣርተናል። የሴቶችንና የህፃናትን መብት መጠበቅና ማስከበር የሁሉም ህብረተሰብ ኃላፊነት እንደሆነ ያነጋገርናቸው የህብረተሰብ ክፍሎች ጠቁመዋል። ጉርብትና ነው ብሎ ደግሞ ለጉርብትና ተብሎ ደግሞ ወደ ህግ አካል የማይወስድ ጎረቤት ካለ እሱ በጣም ነውር ነው። እናዝናናለን ሊሉ ይችላሉ። ለእናንተ ደስታ ይመስላል፣ ግን እናንተን ከእናንተ የሚፈልጉት ነገር ስላለ ነው ኑ ብሎ አታሎ የሚወስዷችሁ። ስለዚህ በፍጹም አትሄዱ። የኔ ምን አገባኝ የኔ ልጅ አይደለችም ማለት የለብን። ጎረቤት ሆነ አሁን ጎረቤት፣ ሁላችንም ጎረቤት አለን። የሆነ ችግር ህጻናት ላይ ሲደርስ ዝም ማለት አግባብ አይደለም፣ ለህግ አካል አሳልፎ መስጠት አለበት። በህብረተሰቡ ጥቆማ በተደረገ ፍተሻ ከ300 በላይ ስፖኪዮና የተለያዩ የተሽከርካሪ እቃዎችን መያዙን የልደታ ክፍለ ከተማ ፖሊስ መምሪያ
አስተውቀ ረዳሳጅን ደጀኔ ኡልፋታ ዘግቡታል ተጨማሪውን ምክትል ኢንስፔክተር አልማዝ አባይነ ታቀርበዋለች ተጠርጣሪዎቹ በተለያዩ ጊዜ የተሽከርካሪ ቃዎችን በገወጥ መንገድ ሰብስቦ በአንድ ቤት ውስጥ አከማችተው ካስቀመጡ በኋላ ህብረተሰቡ በሰጠው ጥቆማ መሰረት 347 ስፖኪዮ 19 የዝናብ መጥረጊያ 8 የነዳጅ ማስቀመጫ በርሜል መያዙን የአብነት አካባቢ ፖሊስ ጣቢያ የወንጀል መርማሪ ምክትል ሳጅን መላኩ ክንዴ አስረድተዋል። በልደታ ክፍለ ከተማ ወረዳ 4 ልዩ ቦታው ካራማራ ትምህርት ቤት ፊት ለፊት ተብሎ በሚጠራው አካባቢ ከህብረተሰቡ ከተለያየ ቦታ ስፖኪዎች እየተሰረቁ እዚሁ የተቀሰነው ቦታ ላይ ስፔር ፓርት ሱቅ ያላቸው ግለሰቦች እየተቀበሉ እንደሚያከማቹ ጥቆማ ደርሶን ከአዲስ አበባ ፖሊስ ኮሚሽን የኢንተለጀንስ አባሎች ጋር በመሆን በ02032012 ዓመተ ምህረት ጀምሮ ጥናት በማድረግ ክትትልና ቁጥጥር ስናደርግ ቆይተን መጀመሪያ እንደገለጽኩት ከፖሊስ ኮሚሽን የኢንተለጀንስ አባሎች ጋር በመሆን የፍርድ ቤት የመያዣ ትዕዛዝ አውጥተን እንዲሁም የመበርበሪያ ትዕዛዝ አውጥተን የተጠቀሱትን ሁለት ቤቶች ብርበራ በመናደርግበት ቦታ ላይ ሁለቱም ቤቶች ላይ በርካታ የመኪና ስፖኪዮ መስታወት ያላቸውና መስታወት የሌላቸው ብዛታቸው ወደ 347 የሚሆኑ ስፖኪዎች ሁለቱን ቤቶች ላይ ይዘናል። እንዲሁም የዝናብ መጥረጊያ ወደ 19 የሚሆኑ ይዘናል። ሳልቫኪዮ 8 ይዘናል። የሳልቫኪዮ ክዳን 6 ይዘናል። አንደኛው ቤት ላይ 2 ተጠርጣሪዎች ይዘናል። ሁለተኛው ቤት ላይ ደግሞ 8 ተጠርጣሪዎችን ይዘን በቁጥጥር ስር አውለን ምርመራ እያጣራን አሁን በምርመራ ላይ ይገኛሉ ተጠርጣሪዎች። ያነጋገርናቸው የታክሲ አሽከርካሪዎችና በፓርኪንግ አገልግሎት ከመሰጠበት አካባቢ የሚሰሩ ግለሰቦች በበኩላቸው በተለያዩ ግዚያት በተለምዶ ሶማሌ ተራና ተክላይማኖት አካባቢ ላይ የተሽከርካሪ ቃዎች እንደሚሰረቁ ይናገራሉ። በአብዛኛው ጊዜ ይሄ ነገር ይታያል የሚታይ ነው የሚታወቅም ነው ድሮም ጀምሮ በአብዛኛው እኛ ደግሞ እዚህ አካባቢ ላይ ስላለን ከድሮ ጀምሮ እናውቀዋለን። ንብረት በሚጠፋበት ሰዓት ንብረት የጠፋባቸው ሰዎች ራሳቸው ወይ በደላላ አማካኝነት እዚህ ቦታ ላይ ይመጣሉ። እዚህ ቦታ ላይ ከመጡ በኋላ እንደገና ደላሎቹ ቃቅራቢዎች አሏቸው። እነዛ ቃቅራቢዎች እንደ ተቀሳቃሽ እንትን ነው ስፔር ነገር ናቸው። ራሳቸው እዚሁ መጥተው ወይ ለባለቤቱ ለራሱ ይገጠምለታል ራሱ ቃ ወይንም ደግሞ የሌላ ሰው ቃ መጥቶ ይገጠምለታል። ስለዚህ እዚህ ቦታ ላይ በአብዛኛው ጊዜ መገበያያ ቦታ ነው ማለት የሚቻልበት ቦታ ነው። ይሄ ቦታ ብዙ ጊዜ እኛ ታዝበን አልፈነዋል። በጣም ሌብነት ነበረ። ሌብነት ስለ የመኪና ስፖኪዮ ሌብነት ነበረ። ብዙ ነገር ይሰረቀ ሞባይል ምን ተፋ ነበረ መኪኖች እየሄዱ ያያ ነገር ነበረ። ሰውየው ይመጣል መኪና አቁሞ ይሄዳል መርካቶ ነው ሱቁ። ለምሳ ከሰዓት በኋላ ሲመጣ ስፖኪዮ የለም። አስነስቶ መኪና ይወጣል ያን ስፖኪዮ ይገዛል። ምሳውን በልቶ መጥቶ አቁሞ እንደገና መኪና ሄዶ ማታ ድጋሚ ሲመጣ ስፖኪዮን የማያገኝበት ሁኔታም ነበረ። የሚታወቁ ለዝዶች ነበር በፊት ይሄን ነገር የሚሰሩ። በጣም አስቸጋሪ ነው። አንደኛ ነገር እዚህ ጋር የኔ ቢጦች አሉ የሚተኙ ቤተክርስቲያን ስለሆነ ለማስነሳት በጣም ይከብዳል። ስለዚህ ያው አሁን እነሱም እዚህ ጋር በቃ ይተኛሉ ብርድ ልብስ ለብሰው ምናምን ይተኙና ከስር መኪና ውስጥ ይገቡና ስቦኬ ይፈቱብናል። ብዙ ጊዜ እኛ ሌቦችን ይዘን በጣም ለእስር ቤት ሁሉ እንትን ብለናል። ያው እዚሁ እኛ የፖሊስ አጋዥ ነን እና በጣም አስቸጋሪ ናቸው። ከዚሁ ተሰርቆ እዚሁ ነው እንትን የሚሉት እና እኛ ጋር ደግሞ ህብረተሰቡ በጣም ተጽዕኖ እንትን ይልብናል። ለምንድን ነው እየጠበቃችሁ እዚህ ጋር ለምን ይሰረቃል ምናምን ይሉናል። እዚህ ጋር የኔ ቢጤዎች ተኝተው ደግሞ እዚህ የሚበሉ ምግብ ምናምን የሚበሉ አሉ። ስታስነሳቸው ህብረተሰቡ ደግሞ ለምን እነዚህ የኔ ቢጤ ናቸው ምን አረጓችሁ ምናምን ብለው እኛ ጋር ጫና ይፈጥራሉ። የተጠርጣሪዎችን ጉዳይ በፍርድ ቤት እየታየ መሆኑን የገለጹት ምክትል ሳጅን መላኩ የተሰረቁ የተሽከርካሪ ቃዎችን ለባለቤቶቹ እየተመለሱ መሆኑን ጠቅሰው ህብረተሰቡን ንብረቱን እንዳይሰረቅበት አስፈላጊውን ቅድመ ጥንቃቄ ማድረግ ይኖርበታል ብለዋል። ታሰዎች ስፖኪዮ ተሰረቀን የዝናብ መጥረጊያ ተሰረቀን እያሉ
አቤቱታ የሚያቀርቡ ግለሰቦች ስላሉ እነሱን እየጠራን የማስመረጥ ስራ እንሰራለን። እኔ ላሽከርካሪዎች መመክረው አንደኛ ፓርኪንግ ያለበት ቦታ ላይ ቢያቆሙ፣ ምክንያቱም እዛ ጋ ፓርኪንግ ሰራተኛ አለ። የመኪናቸው ደንነት እንዲጠበቅላቸው ፓርኪንግ ያለበት ቦታ ላይ ቢያቆሙ የተሻለ ይሆናል። ወንጀልንም ከመቀነስ አኳያ መልካም ይሆናል። በዚህ መልኩ ቢጠቀሙ መልካም ነው ብዬ ላሽከርካሪዎች መክራለሁ። በሰው ቤት ውስጥ በመግባት የራሱ ያልሆነ ንብረት ዘርፎ ለመወሰድ ሲል በተፈጠረ ግብግብ የግል ተበዳይን ህይወት በማጥፋት ተሰውሮ የነበረው ተጠርጣሪ በፖሊስ ተይዞ ምርመራ እየተጣራበት ይገኛል። ሳጅን ዘላለም አበበ ዘግቦታል። ተጨማሪውን ምክትል ኢንስፔክተር ተዘራ አብሽር ያቀርበዋል። ተጠርጣሪው ወንጀሉን የፈጸመው ታህሳስ 30 ቀን 2012 ዓ.ም በግምት ምሽት 12 ሰዓት ገደማ በቦሌ ክፍለ ከተማ ወረዳ 4 ልዩ ቦታው መክሊት ህንጻ አካባቢ ነው። የአዲስ አበባ ፖሊስ ኮሚሽን የሰው መግደል ወንጀል መርማሪ የሆኑት ረዳት ኢንስፔክተር አበራ ተንታጉ ተጠርጣሪው ወንጀሉን የፈጸመው የራሱ ያልሆነ ንብረትን ለመውሰድ በማሰብ እንደሆነ ተናግረዋል። ተጠርጣሪው በዛ ውስጥ ያለ የራሱ ያልሆነ ንብረት ማሽን ግራይንደር ማሽን ይዞ ለመውጣት ሲል ከአሁን ሟች ከሆኑት ጋር ይገናኛል። ሟች ከውጪ ወደ ቤት ይገባል። ለምን ይዘህ ትወጣለህ በሚል አይ ለመስረቅ ፈልጌ ነው በሚል በዛ በመሀል አለመግባባት ይነሳል። አለመግባባት ሲነሳ በዛው መታኝ ነው የሚለው ተጠርጣሪው። ሟች መታኝ፣ ለምን ይዘህ ትወጣለህ፣ ለምን የራስህ ያልሆነ ንብረት ለምን ይዘህ ሄደህ ትያለህ ብሎ ሲመታኝ እኔ መታሁት። በዛ መሀል ስልክ አውጥቶ ለፖሊስ ሊደውል ምናምን ሲሞክር ተጠረጠርኩና ቢላ ከነበረበት እዛው መኖሪያ ቤት ስለነበረ ምግብ ማብሰያ አለ። ከዛ ሄድና ቢላ እጀታው ጥቁር የሆነ ቢላ ይዞ ይመጣል። የተለያዩ ቦታ ይወገዋል። ውጊያ በግራ በኩሉ ጉንጩ ላይ ወቅቶታል። ከጣለ በኋላ መሬት ላይም አርዶት ነው የሄደው። ነፍሱ መውጣቱ ሲያረጋግጥ ኪስ ውስጥ ይዞት የነበረ ሁለት ዋዊ ሞባይል ነበረ። ሟች በግምት 1000 ብር ከኪሱ ወስዶበት ይህን ካደረገ በኋላ ከዛ ቤት ይወጣና ወደ መገናኛ ይሄዳል። አሁን ምርመራው በሰውና በሰነድ ማስረጃዎች ተዘጋጅቶ ቦታ ላይ ቴክኒክና ማስረጃዎችም ሰባስበናል። እዛ ወንጀሉ ከፈጸመ በኋላ ሄዶ ታጥቧል። ደሞችን አግኝተናል። ወደ ፎረንሲክ ልከናል። አሁን ፎረንሲኩ ውጤት ብቻ ነው የሚቀረን። በመጨረሻም መርማሪው እንደዚህ አይነት ችግር ሲያጋጥም በፍጥነት ለጸጥታ አካላት በማሳወቅ ወንጀል ፈጻሚዎች በቀላሉ እንዲያዙ ማድረግ ይኖርብናል ብለዋል። መጀመሪያ የምናሰራው ሰው ብናቅ ኋላ ታሪኩን ብናቅ እንደዚህ ነገር ውስጥ አንገባም። ይሄ ከተፈጠረ በኋላ ደግሞ እንደ እንትን መልእክት መሆን ያለበትም ከሰውየው ጋር ግብግብ መፍጠር ሳይሆን የህግ አካሎች አሉ፣ ኮሚኒቲ ኦፊሰሮች አሉ በየቦታው። የመረጃ ጥሪያች ስልካችን አለ፣ 24 ሰዓት መስፈራለን ያለ ነው። መረጃዎቻችን አሉ፣ ለእነሱ ቢያሳውቅ። ስለዚህ ሲደርስባቸው ራሳቸውን ከመፍታት ይልቅ የህግ አካልን ቢጨምሩበት ቢያማክሩ የተሻለ ሁኔታ ነው የሚሆነው። የአቃቂ ቃሊቲ ክፍለ ከተማ ፖሊስ መምሪያ ደረጃውን የጠበቀ የአባላት መኖሪያ ካምፕ አስገነባ። ተጨማሪውን ረዳት ሳጅን ፈለጉሽ አሻግሬ ታቀርበዋለች። ከአቃቂ ቃሊቲ ክፍለ ከተማ አስተዳደር በተገኘ ገንዘብና በክፍለ ከተማው የሚገኙ የፖሊስ አመራርና አባላት አስፈላጊውን የጉልበት ስራ በመስራት